የእለቱ ዜና ይዤ ቀርብ ያለው ከዜናዎቹ ጋር አብደለ ተክቢር ነኝ። መድሮክን በመቃወም የተጀመረው ተቃውሞ ሶስተኛ ቀኑን ያዘ። መድሮክን በመቃወም የተከፈከፈው ህዝባዊ ቁጣ ለሶስተኛ ቀን ቀጥሎ መዋሉ ታወቀ። የሸሁ ንብረት የሆነው መድሮክ ኢትዮጵያ በሻኪሶ የሚያከናውነውን የወርቅ ቁፋሮ የሥራ ፈቃድ መታደስን ተከትሎ በኦሮሚያ ክልል ምዕራብና ምስራቅ ጉጂ ዞኖች ህዝባዊ ቁጣ መቀስቀሱ ይታወቃል። የፌደራል ማዕድንና የተፈጥሮ ሀብት ሚኒስቴር የመድሮክ ኢትዮጵያን የሥራ ውል ፈቃድ ለቀጣይ 10 ዓመታት ማደሱ በአካባቢው ለተፈጠረው ህዝባዊ ተቃውሞ መንስኤ መሆኑን መዘገባችን ይታወሳል። ሰኞ ሚያዝያ 22 ቀን 2010 በኦሮሚያ ክልል ጉጂ ዞን ውስጥ የተጀመረው ህዝባዊ ተቃውሞ ዛሬ ሶስተኛ ቀኑን ያዘ ሲሆን በዛሬው ህዝባዊ ትዕይንትም አገዛዙ ለሚድሮክ ያደሰውን እስራኤል እንዲሰርዝ ጠይቋል። በመራብና ምስራቅ ጉጂ ዞን በፊንጫ እንዲሁም በሻኪሶ ከተማ እየተካሄደ ያለውን ህዝባዊ ተቃውሞ ተከትሎ አውራ የመኪና መንገዶችን በድንጋይና በእንጨት ተዘጋግተው መዋላቸውን መረጃዎች አመላክተዋል። ንብረትነቱ የሼህ ሁሴን አላሙዲን የሆነው ሚድሮክ ኢትዮጵያ ኩባንያ በሻኪሶ ለገደምቢ የሚያከናውነው የወርቅ ቁፋሮ በአካባቢው ማህበረሰብ ላይ ከፍተኛ የጤና ጉዳት እያስከተለ እንደሚገኝ ሲነገር ቆይቷል። ኩባንያው ለወርቅ ቁፋሮ የሚጠቀማቸው የኬሚካል ውጤቶች በአካባቢው ማህበረሰብ ላይ ያስከተለ ያለው የጤና ጠንቅ ያሳሰባቸው ነዋሪዎች ድምጻቸውን በአደባባይ ያሰሙ ሲሆን በ10 ዓመታት የታደሰው የኩባንያው የሥራ ፈቃድን በአስቸኳይ እንዲሰረዝ ማሳሰብ ከጀመሩ ሶስተኛ ቀናቸውን ይዘዋል። ለሚድሮክ ኢትዮጵያ የሥራ ፈቃድ መታደሱን ተከትሎ በጉጂ ዞን የተጀመረው ህዝባዊ ተቃውሞ አድማሱን በማስፋት በሌሎች የኦሮሚያ ከተሞችም በመዛመት ላይ እንደሚገኝ ታውቋል። ተቃውሞ ከተሰራጨባቸው የኦሮሚያ ከተሞች አንዱ አምቦ ሲሆን በዛሬለትም የአምቦ ዩኒቨርሲቲ ተማሪዎች የሜድሮክን የሥራ ፈቃድ ውል መታደስ በመቃወም ድምጻቸውን ሲያሰሙ እንደነበር ለማወቅ ተችሏል። የአምቦ ዩኒቨርሲቲ አውራሮ ካምፓስ ተማሪዎች የሜድሮክ የሥራ ውል በአስቸኳይ ይሰረዝ ሲሉ አገዛዙን ተሟግተዋል። በትላንትለትም የወለጋና ቡሌ ሆራ ዩኒቨርሲቲ ተማሪዎች በተመሳሳይ ሁኔታ የተቃውሞ ድምጽ ሲያሰሙ መዋላቸውን መዘገባችን ይታወሳል። ሜድሮክ በሻኪሶ ለገደምቢ የወርቅ ፍለጋና ቁፋሮን ማከናወን የሥራ ፈቃድ ተሰጥቶት ከተሰማራ ወደ 20 የሚጠጉ ዓመታት የተቆጠሩ ሲሆን በእነዚህ ዓመታትም ኩባንያው ሰውን ጨምሮ በእንስሳትና በአጽዋት ላይ ከፍተኛ ጉዳት ሲያደርስ ቆይቷል ተብሏል። በሰው ላይ ከደረሰው የአካልና የስነ ልቦና ጤና ቀውስ በተጨማሪም ከኩባንያው የሥራ ቦታ የሚለቀቀው ተርፈ ምርት በአየር በአጽዋትና በእንስሳት ላይም ጉዳት እያደረሰ እንደሚገኝ የአካባቢው ሰዎች በተደጋጋሚ ገልጸዋል። ሆኖም የኦሮሚያ ክልላዊም ሆነ የፌደራል መንግስት ህዝብ ለረጅም ጊዜ ያቀረበ ለሚገኘው አቤቱታ መልስ ሳይሰጡ እስከዛሬ ዘልቀዋል። ህዝቡም በኩባንያው አማካኝነት እየደረሰበት ያለውን የጤና መቃወስ በራሱ መንገድ ለማስቆም ያደባባይ ተቃውሞ ማድረግ ከጀመረ ሶስተኛ ቀኑን ይዟል። በዚህ የተቃውሞ ዘመቻ አገዛዙ ለቀጣይ 10 ዓመታት ለሚድሮክ ኢትዮጵያ ያደሰውን የሥራ ፈቃድ ውል እንዲሰርዝ ጫናና ግፊት ማሳደር ይቻላል ተብሏል።